ያመንበትን ምክንያት አቀርባለሁ ከዛ እነሱ በእያንዳንዱ ጥቅሶች ላይ የሚሉትን ነገር እዛው እየከተከትኩ ጥላለሁ ማለት ነው ምክንያቱም ማቀርበው ሪበቲንግ ዲፊተር ስለሆነ እያንዳንዱ የሚያቀርቡትን አንደርካቲንግ የነሱን አንደርካቲንግ አንደርካት አረጋለሁ ማለት ነው ግልጽ ነው ከከትካጭ አጽፋውን ከተከታለሁ ማለት ነው ደስ ነው እናረጋው መጀመሪያ ምንድነው እናረጋው ትምርተ ስላሴን سنነጋገር አንዳንድ ጊዜ እንትን የሚያስቆሙ ክርክሩን ውይይቱን የሚያስቆሙ ገና የመጀመሪያ ጥያቄዎች አሉ። እሱን ከመጀመሪያው መከትከት ያስፈልጋል። አየሩን በጣም ጭጋጋማ የሚያደርጉ አዋራ የሚሞሉ ነገሮች አሉ። እሱን ትንሽ ማስተንፈስ ያስፈልጋል። ምክንያቱም ትምርተ ስላሴን ገና ከጀምሩ በቃ ዘና ብለን እንዳንከታተል የሚያደርጉ ነገሮች አሉ። እሱን ነገር አንድ በአንድ ትንሽ ከተከታለሁ ማለት ነው። አሁን ከትካች ነው መጀመሪያ ማቀረበው እሱን እንትን አረጋለሁ። አንዳንዶች የሚሉት ነገር ምንድነው? ብሉይ ኪዳን ስለ ስላሴ ሰፊ ማብራሪያ አይሰጥም የሚሉ ሰዎች አሉ። ሰምታችኋል አይደል? እግዚአብሔር ሰው ነበረው በብሉይ ኪዳንም ተከታዮች ነበሩት። እግዚአብሔር ህዝቤ የሚለው ህዝብ ነበር። እስራኤላውያንን ህዝቤ ብሏቸዋል። እነሱም አምላኬ ብለው ተከትለውታል። ግን ትምህርተ ስላሴ በብሉይ ኪዳን ውስጥ ሰፊ ማብራሪያ ቀርቦለት አንመለከትም። ስለዚህ በብሉይ ኪዳን ሰፊ ማብራሪያ ያልቀረበለትን ነገር እንዴት ተቀበሉት ሉናላችሁ የሚል ነገር ሰምታችኋል አይደል? የሚባል ነገር አለ። ይሄ አስኬድም ነው ምንድነው? ለምን እንደማያስኬድም እንደምንል አንዳንድ ነገር ልንገራችሁ። ለምሳሌ እንግዲህ እንደዚህ የሚል ሰው ምንድነው ብሉይ ኪዳን ማብራሪያ አልሰጠም። የትምህርተ ስላሴ በአብዛኛው የተመሰረተው በምን ላይ ነው? በአዲስ ኪዳን መጽሐፍት ላይ ነው። ስለዚህ ብሉይ ኪዳንን ብሉይ ኪዳን ምንም ነገር ማብራሪያ ባልሰጠበት ነገር ላይ አዲስ ኪዳን ሰጥቶታል ብሎ ትምህርተ ስላሴ ማዋቀር ልክ አይደለም አይነት ነገር ነው። ግን ይሄ ልክ ለማይሆንበት በጣም በርካታ ነገር አለ። አንደኛ እኛም ሆነን ጆቫዊ ተነሶች ወይ ኦንጂ ሰሶች ሞርሞኖችም ሆኑ ማንኛውም መናፍቃን ድርጅቶች ብሉይ ኪዳን ምንም ማብራሪያ ባልሰጠበት ነገር ላይ እነሱ አቋም ወስደዋል። ግልጽ ነው። ለምሳሌ ስለ ዮሐ ጥምቀት ያምነ ክርስቲያናዊ ጥምቀትን ጆቫዊ ተነስም ያጠምቃል፣ የሐዋርያት ቤተክርስቲያን ምን ኦሊንጂሰስ ምንላቸውም ያጠምቃሉ፣ ሞርሞኖች ያጠምቃሉ፣ ሁሉም ያጠምቃል አይደል? ግን ማወቅ ያለብን ነገር ብሉይ ኪዳን ስለ ውሃ ጥምቀት ምንም አይናገርም። ታውቃላችሁ አይደል? ምንም አይናገርም። ስለዚህ አይ ትምህርተ ስላሴ ብሉይ ኪዳን ስለማይናገር አንቀበልም ከተባለ የውሃ ጥምቀትንም ማስተማር የለባቸውም ማለት ነው። ለምሳሌ ስለ ክርስቶስ ዳግም ምጽአት ምናልባት ዳንኤል ላይ ሁለት ክፍሎች ናቸው ይናገራሉ ተብሎ የሚታሰቡት። ግን በአብዛኛው ግን ስለ ክርስቶስ ዳግም ምጽአት የሚናገሩ ክፍሎች ሁሉ የምናገኛቸው ምን ላይ ነው? አዲስ ኪዳን ላይ ነው። በዚህ ጉዳይ ላይ የዮሐን ምስክሮችም ሌሎች የሃይማኖት ድርጅቶችም አቋም አላቸው። ስለዚህ ብሉይ ኪዳን ካልተናገረ አቋም ወሰደ የለብንም ብሎ ማለት ትክክልም አይሆነው ከዚህ የተነሳ ነው። ሌላው ብዙ ዶክትሪኖችን ልነግራችሁ እችላለሁ። እንደዚህ አይነት ዶክትሪኖች ማለት ብሉይ ኪዳን ምንም ስለ ጌታ እራት ለምሳሌ ተመልከቱ። ስለ ጌታ እራት የዮሐን ምስክሮችም አቋም አላቸው፣ ሐዋርያት ቤተክርስቲያንም፣ ሞርሞኖችም፣ ሌሎችም መናፍቃዊ ድርጅቶች አላቸው። ነገር ግን ስለ ጌታ እራት ብሉይ ኪዳን ምንም አይናገርም፣ ምንም ነገር አይናገርም። ይሄ አንደኛው ነገር ነው። ሌላው ነገር ደግሞ ማወቅ ያለብን ነገር ምንድን ነው? የእግዚአብሔር መገለጥ ርምደታዊ መገለጥ ነው፣ ወይንም ፕሮግረሲቭ ሬቨሌሽን ነው። በብሉይ ኪዳን እግዚአብሔር የተናገረውን ነገር እየገለጠው እያሰፋው እያፋፋው ነው የሄደው። ምን ማለት ነው? ብሉይ አሁን ይሄ ብሉይ ነው ብለን ብንል ኦልድ ቴስታመንት ልበለው ለጊዜው እንደዚህ፣ ይሄኛው ደግሞ አዲስ ኪዳን ነው ብንል መገለጡ ምን አይነት መገለጥ ነው ማለት ነው? እንደዚህ የሆነ መገለጥ ነው፣ እየሰፋ የመጣ መገለጥ ነው። ፕሮግረሲቭ ሬቨሌሽን ነው እንጂ ብሉይ ኪዳን ሰፊ አዲስ ኪዳን እየጠበበ ይመጣ አይደለም። ግልጽ ነው ሐሳቡ። መገለጡ እግዚአብሔር በየዘመናቱ እያሰፋው ነው። ለዚህ ነው አዲስ ኪዳን ምን ይላል? የዕብራውያን ጸሐፊ ምንድን ነው የሚለው? እግዚአብሔር በፊት በቀድሞ ዘመን በነቢያትም ተናግሯል፣ አሁን ግን ሁሉም ወራሽ ባደረገው በልጁ ተናገረን። እንደውም ምስጢራት የነበሩ ሁሉ እንደተገለጡ ነው የሚናገረው። ስለዚህ ትልቁ ብርሃን ያለው ብሉይ ኪዳን ላይ አይደለም። ምን ላይ ነው ማለት ነው? አዲስ ኪዳን ላይ ነው። ለዚህ ነው አንዳንድ ሊቃውንት ምን ይላሉ? ብሉይ ኪዳን ላይ ሆነን አይደለም አዲስን ማብራራት ያለብን፣ አዲስ ኪዳን ላይ ሆነን ነው ብሉይን ማብራራት ያለብን ይላሉ። ምክንያቱም ትልቁ ብርሃን ላይ ሆነን ነው አይደለም ጨለማውን ማብራራት ያለብን እንጂ ጨለማው ላይ ሆነን አይደለም ብርሃኑን ማብራራት ያለብን ማለት ነው። ግልጽ ነው። ስለዚህ
በኔቸር በባህሪዎቱ ምንድን ነው ማለት ነው? ኔቸር ኦፍ ኒው ቴስታመንት ኔቸር ኦፍ ክርስቲያን ብሊፍ ምንድን ነው? ፕሮግረሲቭ ሬቨሌሽን ነው፣ ርምደታዊ መገለጥ ነው ማለት ነው። ስለዚህ ብሉይ ኪዳን ምንም ነገር አላለም ምናምን ነገር የሚሉ ነገር ልክ አይደለም ማለት ነው። የአምላክ ቃል ነው ብለን እስካመንን ድረስ ብሉይ ኪዳን የአምላክ ቃል እንደሆነ ሁሉ አዲስ ኪዳንም የአምላክ ቃል ነው። ስለዚህ እግዚአብሔር መገለጡን ከሰጠ ማናምንበት ምክንያት ምንም የለም ማለት ነው። ስለዚህ ይሄ ክርክር ልክ አይደለም ማለት ነው። ግልጽ ነው ሐሳቡ? እሺ። ሌላው ሁለተኛው የክርክር ነጥብ አድርገው አንዳንድ ሰዎች ሲያቀርቡ በብዛት የሚደመጠው ነገር ነው ምንድን ነው? መጽሐፍ ቅዱስ ስለ ስላሴ ሰፊ ማብራሪያ መች ሰጠ? ኢቭን አዲስ ኪዳንም ራሱ እኮ አልሰጠም የሚሉ ሰዎች አሉ። ሰፊ ማብራሪያ አልሰጠም። ግን አሁን ማወቅ ያለብን ነገር ሰፊ ማለት ምን ማለት ነው የሚለው ነገር መጠየቅ አለባችሁ። ለምሳሌ ሰፊ ማብራሪያ አልሰጠም ነው አይደለም የሚሉት? አዲስ ኪዳንም ምን አላለም? ሰፊ ማብራሪያ አልሰጠም ነው የሚሉት። ወይንም አጥጋቢ ማብራሪያ አልሰጠም፣ ሰፊ ወይንም አጥጋቢ ማብራሪያ አልሰጠም። ማወቅ ያለብን ነገር ምንድን ነው? ሰፊ ስንል ምን ማለታችን ነው ብለን ነው መጠየቅ ያለብን። በነገራችን ላይ ሰፊ፣ አጥጋቢ፣ ረጅም፣ ቀጭን፣ ነጭ ምናምን ብዙ ነገሮች ሪሌቲቭ ናቸው። ለምሳሌ እኔ ረጅም የምለውን ሰው ሀብታብ ደግሞ መካከለኛ ሊለው ይችላል። አያችሁ? ስለዚህ አንዳንድ ገለጻዎቻችን ሰፊ ማብራሪያ አልሰጠም ስንል ሰፊ ስትል ምን ማለት ነው ብላችሁ ጠይቋቸው። ዲፋይን አድርገው ምን ማለት ነው ሰፊ የሚለው ነገር። ለአንድ ሰው ሰፊ ነው ያለው ነገር ለሌላው ሰው ጠባብ ሊሆን ይችላል። አንድ ሰው አጥጋቢ ነው አጠገበኝ የሚለው ሰው ለሌላው ሰው ላጠግበው ይችላል። ስለዚህ አንጻራዊ ምልከታዎች ናቸው እነዚህ። ስለዚህ አዲስ ኪዳን ሰፊ ማብራሪያ አልሰጠም ስትል ምን ማለት ነው? ይሄ ወሳኝ ነገር ነው። ግልጽ ነው። ፈዚ ሎጂክ የሚባል ነገር አለ። ፈዚ ሎጂክ ምንድነው? እንዲህ አይነት ነገሮችን ዲፋይን የሚያደርግ ማለት ነው። ለምሳሌ እኔ ቀይ ነው የምለውን ሰው ሌላው ሰው ምን ሊለው ይችላል? ጠይም ነው ሊለው ይችላል። ወይንም ደግሞ የቀይ ዳማ ነው ሊለው ይችላል። ወይንም ደግሞ ግልጽ ነው ሀሳቡ፣ ሪሌቲቭ ነው። ምክንያቱም ስፔሲፊክ የሆነ ነገር አሁን ረጅም ስንል ከዚህ ቁመት በላይ የተባለ ነው ረጅም የሚባለው፣ ከዚህ ቁመት በታች የሆነ ደግሞ አጭር ይባላል የሚል ስፔሲፊክ ነገር አለን እንዴ? የለንም። ጀነራል የሆነ አንደርስታንዲንግ ነው እንጂ ያለን ስፔሲፊክ የሆነ የተቆረጠ የተሰነጠቀ እንትን አይነት አቋም ነገር የለንም። ስለዚህ እንዲህ አይነት ተርሚኖሎጂዎች ሲገጥሟችሁ ጥያቄ መጠየቅ አለባችሁ። ምን ማለት ነው ሰፊ ስትል? ምን ማለት ነው አጥጋቢ ስትል? ስለዚህ ብሉይ አዲስ ኪዳን ስለ ስላሴ አጥጋቢ መረጃ ሰጥቷል ብለን እናምናለን ልንል ይገባል ማለት ነው። ስለዚህ አንደኛ ነገር ይሄ ሰፊ። ሁለተኛው ማወቅ ያለብን ነገር 55 የአዲስ ኪዳን መጽሐፍቶች 55 ክፍሎች ወይንም ምንባባት በቀጥታም በተዘዋዋሪም ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስም ይናገራሉ። ታውቃላችሁ፣ እነዚህ ስሉሳውያን ምንባባት ወይንም ትራያዲክ ፓሴጅ እንላቸዋለን። 55 ክፍሎች ምንድነው የሚያወሩት? አብ፣ ወልድ፣ መንፈስ ቅዱስ። አብ፣ ወልድ፣ መንፈስ ቅዱስ የሚሉ 55 ክፍሎች አሉ። እንግዲህ ልብ በሉ፣ አብና ወልድን የጠቀሱት ሳይቆጠሩ ማለት ነው። ወልድና መንፈስ ቅዱስን ብቻ የጠቀሱት ሳይቆጠሩ፣ መንፈስ ቅዱስና ደግሞ አብን ብቻ የጠቀሱት ሳይቆጠሩ፣ ግን ሶስቱንም አብ፣ ወልድ፣ መንፈስ ቅዱስ የሚሉ 55 ክፍሎች አሉ። እዛ አንድ መጽሐፊ ላይ ስላሴ የሚለው ላይ 55ቱንም ክፍሎች ጠቅሻለሁ። ስለዚህ እንግዲህ ልብ በሉ መጽሐፍ ቅዱሳችን 55 የሆነ ማብራሪያ ምንባቦች ይህን እየተናገሩ አጥጋቢ ወይንም ሰፊ የሚባለው ነገር ልክ አይደለም ማለት ነው አይደል? በመሰረቱ አንድም እኮ አጥጋቢ የሚሆንበት አግባብ አለ አይደል? አምላክ አጥጋቢ ነው ብሎ ካቀረበው አጥጋቢ ነው ማለት ነው። ስለዚህ እሱ ማነውና ነው አጥጋቢ አይደለም ምናምን ነገር ሊል የሚችለው? ምክንያቱም የአምላክ ቃል እኛም የዋ ምስክሮችን የአምላክ ቃል የአምላክ እስትንፋሳዊ ቃል ነው ወይም አፍዮተ ቃል ነው ወይም ኢንስፓየርድ ወርድ ኦፍ ጋድ ነው እንላለን አይደለም። እስካለን ድረስ አጥጋቢ የሆነው ኢንስፓየርድ ወርድ ኦፍ ጋድ ነው ያለውን መጽሐፍ እንዲመተቸት አይቻልም ማለት ነው። እሱ ማነውና ነው መጽሐፍ ቅዱስ የአምላክ ቃል ነው ብሎ አጥጋቢም አይደለም ሊል አይችልም ማለት ነው። ሰልፍ ዲፊቲንግ ነው። ግልጽ ነው። ሊበራል ስኮላር ከሆነ አይ መጽሐፍ ቅዱስ መጀመሪያም የሰው ነገር ነው ብሎ ካለ ኦኬ፣ እሱ ልንቀበለው እንችላለን። የአምላክ ቃል ነው ብሎ ግን አጥጋቢ ማብራሪያ አልቀረበም ሊባል አይችልም። ሰልፍ ዲፊቲንግ ነው ማለት እርስ በርሱ የሚቃረን ነው ማለት ነው።
ስለዚህ አጥጋቢ እንግዲህ መጀመሪያ ምንድነው ያልኳችሁ ብሉይ ኪዳን ሰፊ ማብራሪያ አልሰጠም የሚለው ልክ አይደለም። በብሉይ ኪዳን ላይ ያልተመሰረቱ ብዙ በርካታ ትምህርቶች አሉ። ትንሳኤ ሙታን ራሱን በአብዛኛው 90% የሚሆነው ኒው ቴስታመንት ላይ ነው ያለው። ግን ለድነታችን ዋና ነገር ነው አይደል? ስለዚህ እንደዛ ነው። በአንዳንድ ክፍሎች እንደውም ስለ ጌታ ራስ ስለ ዋጥም ከስና ምን የሚባሉት ነገሮች ብሉይ ኪዳን ምንም ነገር አይናገርም። ምንም ነገር በአዲስ ኪዳን ላይ ብቻ የተመሰረተ ነው። ሌላው መጽሐፍ ቅዱስ ስለ ስላሴ ሰፊ ማብራሪያ አልሰጠም የሚለውም ነገር ሰፊና አንደኛ አጥጋቢ የሚለው ነገር ልካዩ። ሌላው ደግሞ እግዚአብሔር ደግሞ 55 የሆኑ ክፍሎች ምንድናቸው ብለናል። ስለዚህ ነገር አዎ ሶስቱንም በአንድ ላይ ትራይዲክ ፓሴጅ ምንስል ስሉሳያ መንባባት ምንላቸው በመጽሐፍ ቅዱስ ላይ አብም ወልድም መንፈስ ቅዱስም እያሉ ጠቅሰዋል ብያቸዋለሁ። ሌላው አንድ በጣም ተወዳጅ የሆነ በጣም በብዛት የምሰማው ኮንሊክሰስም ከጆቫይት ነስም አካባቢ ክርክር ምንድነው መንፈስ ቅዱስ ታዲያ አካላዊ ህልውና ካለው ለምን ኢት ተባለ ይላሉ። ኢት የሚለው ነገር ምን ነው የሚያሳየው? ነገር ነው አይደል? ጉዝ የሆነ ነገር ነው የሚያሳየው። አይ እንግዲህ ሶስት ጀንደር ምን ነው ሶስት ነገሮች አሉ አይደል? ማስኩሊን ምንለው ወይንም ተባዕት ምንለው ነገር አለ፣ ፌሚኒን ምንለው ወይንም ደግሞ አንስታይ ምንለው ነገር አለ፣ ከእንደገና ጉዝ ነገር አለ አይደል? ሂ ስንል ምንድነው? ተባዕት ነው። ሺ ስንል ምንድነው? አንስታይ ነው። ኢት ስንል ምን ማለታችን ነው? ጉዝ ነው። መንፈስ ቅዱስ አካላዊ ህልውና ካለው ለምንድነው ኢት የተባለው? ለምሳሌ ባንዳን የመጻ ለምሳሌ ሮሜ 8:16 ላይ መንፈስ ቅዱስ ኢት ተብሎ ተጠቅሷል። እግዚአብሔር ልጆች መሆናችን ያ መንፈስ ራሱ ከመንፈሳችን ጋር ይመስክራል በሚለው ቦታ ላይ ኢት ነው የሚለው። ግሪክኛውም ኢት ነው የሚለው። እንግሊዘኞቹም ኢት ነው የሚሉት። ታዲያ አካላዊ ህልውና ካለው ለምንድነው ሂ ያልተባለው ይላሉ። ይሄንን ደግሞ አንቀበልም እንላለን። መጀመሪያ ማወቅ ያለብን ነገር ምንድነው? ብሉይ ኪዳን በምን ቋንቋ ነው የተጻፈው? በዕብሪ ቋንቋ ነው የተጻፈው። አዲስ ኪዳን በምን ነው የተጻፈው? በግሪክ ነው የተጻፈው። ስለዚህ መጀመሪያ የቋንቋውን ኔቸር ማወቅ አለብን ከመነጋገራችን በፊት። ይወላችሁ በግሪክ በኒው ቴስታመንት ግሪክ ሚገርማችሁ ነገር ሁለት አይነት እንትኖች አሉ። አንደኛ የተፈጥሮ ጾታ ምንለው ነገር አለ፣ የሰዋሰው ጾታ ምንለው ነገር አለ። የተፈጥሮ ጾታ ምንለው እኔ ወንድ ነኝ እቴ ደግሞ ሴት ነች ድመቷ ደግሞ ኢት ነች ማለት ነው አይደል? ይሄኛው በተፈጥሮ ነው። ግን በሰዋሰው ደረጃ ደግሞ አንዳንድ ቋንቋዎች ሁሉንም ነገር እንግዲህ ትግርኛን አላቀም እንዴት እንደሆነ። አሁን ለምሳሌ አማርኛችን አንዳንድ ጊዜ ወንበሯ ምናምን ልንል እንችላለን፣ አንዳንድ ጊዜ አንስታይል እናረጋት እንችላለን። ግን ለምሳሌ አንድ ፈረንሳይኛ የሚችል ጓደኛዬ የነገረኝ ነገር ምንድነው በፈረንሳይ ቋንቋ ሁሉ ነገር ጾታ አለው። ግርግዳው ጾታ አለው፣ ተጣራው ጾታ አለው፣ ወንዴ ሊሆን ይችላል፣ ብርጭቆ አለው፣ ወንበሩ አለው፣ መስክሪብቶ አለው፣ ሁሉ ነገር ምን አለው ጾታ አለው። ግልጽ ነው። ግሪክኛ ልክ እንደዛ አይነት ቋንቋ ነው። በጣም የሚገርም አንዳንድ ምሳሌ ልንገራችሁ። ለምሳሌ ታናቶስ የሚል ቃል አለ። ታናቶስ ማለት ሞት ማለት ነው። ሞት የሚገርማችሁ ነገር ተባታይ ወይንም ወንዴ ሆኖ ነው የቀረበው። ስለዚህ ዴፊኒት አርቲክልም ስንጠቀም የወንዴ ጾታን በሚያሳይ መልክ ነው የምንጠቀመው በግሪክ ላይ። ስለዚህ ታናሶስ ተባታይ ነው። አማርቲያ የሚል ቃል አለ። አማርቲያ ኃጢአት ማለት ነው። ኃጢአት ደግሞ አንቺ ተብላ ነው የቀረበችው፣ አንስታይ ሆና ነው የቀረበችው። ያ ማለት ግን የግራመር ጾታ ነው እንጂ ኃጢአት ግን አንቺ ነች ማለታችን አይደለም። ሞት በሰዋሰው ጾታ ተባታይ ነው ማለት ሞት ወንድ ነው ማለት አይደለም። እንደዛ ማለታችን አይደለም። ህፃን ፓይዲያ የሚለው ቃል አንዳንድ ጊዜ ደግሞ ቴክኖን የሚለው ቃል የግሪክ ቃል ግውዝን ነው የሚያመለክተው፣ ኒውተር ጀንደርን ነው የሚያመለክተው። ግን ያ ማለት ህፃናት ኒውተር ናቸው ማለት ነው እንዴ? አይደለም። ወይ ተባት ናቸው ወይንም አንስታይ ናቸው። እሺ፣ ለምሳሌ በጣም የሚገርማችሁ ነገር ለምሳሌ ማቴዎስ ወንጌል ምዕራፍ 2:8-9 ያዙት እና ዝም ብላችሁ እናንተ በግሪኩ ላይ ሄዳችሁ ቼክ ጉግል ልታረጉ ትችላላችሁ። ማቴዎስ ወንጌል ምዕራፍ 2:8 9 11 13 ማቴዎስ ወንጌል ምዕራፍ 2:8 9 11 13 ላይ ኢየሱስ ክርስቶስ ስለ ህፃንነቱ ዘመን ያወራል። እዚህ ቦታ ላይ ፓይዲያ ወይንም ቴክኖ ነው የሚለው ቃል ጥቅም ላይ ውሏል። የሚገርማችሁ ነገር ግን ኢየሱስም ምን ብሎ ነው ያቀረበው? ግዑዝ አድርጎ ነው ያቀረበው። ለምንድን ነው ብትሉኝ የሰዋሰው ጾታ ነው እንጂ የተፈጥሮ ጾታ
አይደለም ሚገርማችሁ መንፈስ በግሪክኛው ኑማ የሚለው ቃል በግራመር ጾታው ምንድነው ማለት ነው ኒውተር ጀንደር ነው ማለት ነው ኒውተር ጀንደር ነው ስለዚህ መንፈስ ቅዱስ ኒውተር መባሉ በሰዋሰው ጾታውን ነው እንጂ የተፈጠረው ጾታውን ለማመልከት አይደለም አይ ግን ይሄ ነገር በምን እናውቃለን ከተባለ ማስረጃ ልስጣችሁ ለምሳሌ በመጽሐፍ ቅዱሳችን ውስጥ መላእክት ስፕሪት ተብለዋል አይደል ስፕሪት ቢንግ ተብለዋል ማለት ኒውማ ተብለዋል ማለት ነው መንፈስ ቅዱስም መንፈስ እንደተባለው ሁሉ ቅዱሳን መላእክትም መንፈስ አጋንንትም መንፈስ የተባሉበት ሁኔታ አለ አይደል እነዚህ ቦታዎች ሁሉ ሄዳችሁ ስትመለከቱ ኒውተር ነው ያ ማለት ገብርኤል ተባት አይደለም ወይንም ተባታይ ጾታ የለውም ማለት አይደለም ሚካኤል ተባታይ ጾታ የለውም ማለት አይደለም ግልጽ ነው ሐሳቡ ኢት ነው ኢት መባላቸው ግን ጉዝ ናቸው ማለት ነው እንዴ ገብርኤል ጉዝ ነው ሚካኤል ጉዝ ነው ማለት ነው እንዴ ስለዚህ ምንድነው የዮሐን ምስክሮችና አንዳንድ ስላሴን ትምነት የማይቀበሉ ሰዎች ያልተገነዘቡት ነገር ምንድነው የግሪክን ግራመር አላውቁትም ማለት ነው የግሪክን ግራመር አያውቁትም ስለዚህ ይሄን ነገር በጣም ልናብራራላቸው ይገባል ማለት ነው ግልጽ ነው እስካሁን የተናገርኩት ነገር 3 ነጥብ ነው የተናገርኩት ማለት ነው አንደኛው ቡሪያት ስለስላሴ አይናገሩም የሚለውን ነገር መልሻለሁ መጽሐፍ ቅዱስ ሰፊ ማብራሪያ አልሰጠም የሚለውን መልሻለሁ መንፈስ ቅዱስ አካላዊ ህልውና ካለው ለምን ይተባለ የሚለውን መልሻለሁ ማለት ነው ያምልክ አይደለም ሌላው በጣም ብዙ ጊዜ የምሰማው ሌላ አንድ ክርክር ምንድነው ኢየሱስ መቼ ራሱን አምላክ ነኝ መቼ አለ ይላሉ ኢየሱስ ራሱን አምላክ ነኝ መቼ አለ ካላለ ለምንድነው እናንተ የምትሉት ይላሉ እኔ ብዙ ጊዜ የምለው ነገር ምንድነው ለጆባዊ ተነሶችን ሳገኝ ምንድነው ኢየሱስ ክርስቶስ ራሱን ሚካኤል ነው መቼ አለ ብዬ ጠይቃቸዋለሁ ወይንም ደግሞ ኢየሱስ ክርስቶስ እኔ ከድንግል ተወልጃለሁ መቼ አለ ከድንግል ነው የተወለደው ብላችሁ ብትጠይቁት ዮሐን ምስክር ምንድነው የሚለው አዎ ይላል ታዲያ መቼ አለ ብላችሁ ጠይቁታ ስለዚህ ኢየሱስ ክርስቶስ አምላክ ነኝ ብሏል ያለበት አግባብ አለ ግን ቃል በቃል ይሄን ካልተናገረ አላምንም የሚል ከሆነ ቃል በቃል ያልተ በጣም በርካታ ነገሮች ጌታ ኢየሱስ ክርስቶስ አልተናገረም አይደል ግን ሐዋርያቱ ስለተናገሩ ምናምነው ነገር አለ ስለዚህ ቃል እኔ ኢየሱስ አምላክ ነኝ መቻለ ሲሉኝ እኔ ደግሞ ምን ኢየሱስ አምላክ አይደለም መቻለ ብዬ ጠይቃቸዋለሁ ግልጽ ነው አምላክ ነኝ መቻለ ሲሉ አምላክ አይደለም መች አለ እናንተ ማስረጃ ስለዚህ አርጊመንት from silence ነው ከሁለቱም አቋያ እንደዚህ ተብለን መሟገት አንችልም መጽሐፍ ቅዱስ በራሱ አግባብ ምን ምንድን ነው ስለስላሴ ያለን ብለን ነው ማለት የሚገባን ማለት ነው ግልጽ ነው እሺ እነዚህ በእኔ በጣም አዞትሮ ማማገም ያጋጥሙኝ ነገሮች እነዚህ ናቸው እሺ ስላሴኛ እንዴት ነው ዲፋይን የምናረጋው የሚለውን ነገር እኔ ስላሴል ምንለውኛ በአምስት መንገድ ነው ዲፋይን ምና እነዚህ አምስት ነገሮች በጣም መሰረታውያን የሚባሉ ነገሮች ናቸው አንደኛ እግዚአብሔር አንድና አንድም ነው ብለን ነው ምናምነው ይሄንን ያዙት አንደኛ በሉና ስላሴ ብላችሁ አንደኛ ምንድነው እግዚአብሔር አንድና አንድ ነው በቃ እግዚአብሔር አንድ ነው ብለን እናምናለን እግዚአብሔር ስንት ነው? እግዚአብሔር አንድ ብቻ ነው። እግዚአብሔር ምንድነው? አንድና አንድ ብቻ ነው ብለን ነው የምናምነው። በዚህ ላይ ጥርጥር የለ። ስላሴያውያን እኛ የመድበለ አማልክት አምላኪዎች አይደለንም። አሃዱ አምላክ ብለን የምናምን ሰዎች ነን። እግዚአብሔር አንድና አንድ ብቻ ነው ብለን ነው የምናምነው። ይሄ መሰረታዊ እምነታችን ነው። ግልጽ ነው ካቶሊኮችን ብትጠይቁት እግዚአብሔር አንድ ነው የሚሏቸው ኦርቶዶክሶችም ፕሮቴስታንትም ይሄን ነው የምንለው እግዚአብሔር አንድና አንድ ነው ብለን ነው የምንለው አንደኛ ሁለተኛ አብ አምላክ ነው ብለን ነው የምንለው አብ አምላክ ነው እንላለን አምላክ ነው ሌላስ ወልድም ምንድን ነው አምላክ ነው እንላለን ፍጹም አምላክ ነው ብለን እንላለን ወልድ አምላክ ነው እንላለን አራተኛው መንፈስ ቅዱስ አምላክ ነው እንላለን አምስተኛ አብ
ولدنا منفس قدوس يتلايو أكالات ناتشو نلال بكا إيهنن يعمنا صوبة مولو ترينيتيري عنو مالتنو እግዚአብሔር አንድ ነው ብለን ምን ነው ምናው አፍጹም አምላክ ነው አ በሁሉ ቦታ የሚገኝ ሁሉን የሚችል ሁሉን የሚያውቅ ጅማሬና ፍጻሜ የሌለው አምላክ ነው ብለን እንላለን ወልድም የዓለማት ፈጣሪ ነው ስግደት የሚቀበል ነው አልፋና ኦሜጋ ነው ጅማሬ የለውም ፍጻሜ የለውም ብለን እናምናለን መንፈስ ቅዱስም ለአብና ለወልድ ያለው አትሪቢዩት ሁሉ አለው ብለን እናምናለን ከእንደገና ደግሞ ምንድነው ምንለው አብ ወልድና መንፈስ ቅዱስ የተለያየ ማንነት አላቸው በሌላ አነጋገር አብ ወልድ አይደለም ወልድ መንፈስ ቅዱስ አይደለም መንፈስ ቅዱስም አብ አይደለም ዲስቲንክት ፐርሰናሊቲ ደግሞ አላቸው ብለን እንላለን ኦኬ ግልጽ ነው ያሳብ አሁን ጥያቄ እንጠየቃለን ምን እንጠየቀው ጥያቄ ምንድነው የስላሴ አማንያን እንዴ ምንድነው ያላችሁ ያላችሁት እግዚአብሔር አንድ ነው ብላችሁ እ እዚህ ጋር ደግሞ ሶስት አካላት ብላችሁ አላችሁ ቅራኔ አይሆንም ወይ ይላሉ አይደል ግልጽ ነው ሐሳቡ እግዚአብሔር አንድ ነው ብላችኋል ከእንደገና መልሳችሁ ደግሞ አብ ወልድና መንፈስ ቅዱስ የተለያዩ አካላት ናቸው አላችሁ ታዲያ ይሄ ማለት ይድፋሽና ያንሳሽን አንድ ላይ ማመን አይደለም ወይ ሊሉ ይችላሉ ማለት ነው እዚህ ጋር አላችሁትን ነገር እዚህ ጋር ተጣረሳችሁ ወይ ነው የሚሉት እንግዲያው ጥሩ ስለዚህ አሁን ይሄ ነገር መብራራት አለበት አይደል ቅራኔ ማለት ምን ማለት እንደሆነ ምሳሌ ለየሰጣችሁ ለእንትን ልበል ሁለት ጊቭን ልስጣችሁ አንደኛው ምን እንበለው ሀ አበበ ድሃ ነው እንበል ድሃ ነው ለ አበበ ሀብታም ነው አሁን ምንድነው የተባልነው ቁጥር 1 እና ቁጥር 2 ቅርስ ብር ሲቃረናሉ ነው አይደል የተባልነው ስለዚህ ቅራኔ ማለት ምን ማለት ነው የሚለው ነገር ነው ማብራራት ያለብን ማለት ነው ግልጽ ነው እሺ ቅራኔ አሁን እነሱ ያቀረቡት ከትካች አጸፋ ምንድነው ምትሉት ነገር እርስ በርሱ ምን ያለ ነው ይጋጫል ነው የተባልነው ግጭት ምንድነው ወይንም ቅር ተቃርኖ ነው ከቅራኔ ምንድነው የሚለው ነገር ዲፋይን እናርገው ነው ምንለው ስለዚህ አሁን እሱን ላይ እንቆያለን ቅራኔ ምንድነው የሚለው ላይ ትንሽ እንቆይና ከዛ ወደ ርዕሰ ጉዳያችን እንመለሳለን እሺ ሁለት ጊቭን እዚህ ጋር ሁለት ነገር ተሰጥቶናል አንድ ጊቨን የተሰጠን ነገር ምንድነው አበበ ድሃ ነው የሚል ነገር ተሰጠን ሁለተኛ አበበ ሀብታም ነው የሚባል ነገር ተሰጠን ይቃረናል አይቃረንም ሲቃረናል ምትሉ ሲከፍ አርጎ ይቃረናል ምትሉ ኦኬ ላይቃረን ይችላል ምትሉስ እሺ አዎ ላይቃረን ይችላል ነው እኔም ብለው ለምን ምትሉ እዚ ጋር ዲፋይን አልተደረገም አበበ የሚባለው የትኛው አበበ ነው የሚለው ነው ዲፋይን አይደለም የመገናኛው አበበ ነው የአዲስ አበባው አገ የአትላንታው አበበ ነው ምናምን ስለዚህ ሳብጀክቱ ዲፋይን መደረግ አለበት ያው ቅራኔ የሚለው ነገር በጣም ከባድ ክሌም ነው ተቃርኖ የምንለው ነገር በጣም ከባድ ክሌም ስለሆነ መጀመሪያ እዛ ውስጥ ያሉ እያንዳንዱ ነገር አንደኛ ሳብጀክቱ ዲፋይን መደረግ አለበት ስለዚህ አበበ የትኛው አበበ የሚባለው ዲፋይን በትክክል መደረግ አለበት እሺ እንዴ ብለን እናስብ አበበ እኛ ሁላችን ስለምናውቀው ስለወንድሜ ነው እንበል አበበ እንበለው ለጊዜው እና ስለ አበበ ነው እንበል አንድ ጊቭን የተገኘው ነገር ከሆነ ምንጭ ያገኘነው ነገር አበበ ምንድነው የሚል ነው ድሃ ነው የሚል ነገር ነው ያገኘነው በኋላ ደግሞ አበበ ሀብታም ነው የሚል ነገር አገኘ አሁን ሲቃረናል እስቲ አዎ ምትሉ ይቃረናል ምትሉ እሺ ላይቃረን ይችላል ምትሉስ አዎ እኔ ላይቃረን ይችላል ነው የምለው ምንድነው ሌላው ዲፋይን መደረግ ያለበት ነገር ምንድነው ሀብታም እና ድሃ የሚለው ነገር ዲፋይን መደረግ አለበት ለምሳሌ አንድ ሰው በአሜሪካን ውያን የኢኮኖሚክ የምጣኔ ሀብት ስታንዳርዳቸው በጣም ድሃ ያጣ ይነጣ ድሃ ሆኖ በኢትዮጵያ ስታንዳርድ ሲታይ ቱጃር ሊሆን ይችላል ሀብታም ሊሆን ይችላል ስለዚህ ድሃና ሀብታም ዲፋይን ሲደረግ ክሊር ቅድም ብለናል አይደል አጥጋቢ አይደለም ሰፊ አይደለም ስንል ዲፋይን መደረግ አለ ሰፊ እስከምን እስከምንድን ነው አጭር ስንል ከምን እስከምንድን ነው ዲፋይን መደረግ አለበት አይደል ክሊርሊ በትክክል መቆረጥ አለበት ማለት ነው ልክ እንደዛው ድሃና ሀብታም የሚባሉት ነገሮች በትክክል ዲፋይን መደረግ አለባቸው ግልጽ ነው ስለዚህ ሳብጀክት መደረግ አለበት ሌላው ደግሞ በዚህ ቦታ ላይ ያሉት ዴፊኒት ቃላት ምን መደረግ አለባቸው በትክክል በማያሻማ መልክ ዲፋይን ለምሳሌ ሃያ የሚለው ሃን የሰጠን ሀብተ ወልድ ነው እንበል ለን የሰጠን ደግሞ አበበ ነው እንበል ስለዚህ
كولات من شنو يعني أنا وين النجار سلزي ما تيجي على بن هاب تولد أنت ده ستل من مالتنو أبى بدمو هاب تام ستل من مالتنو دي فين أرجوت بتمبال على باتشو ممكن ياتون بتك كل تسمم من نتكلم لا بتك كلهم قرصان بيشيل مالتنو من على بات تمسح سين قال لي ناقر ويشيل على مالتنو مكون عارف السو من عرات مليون بر من علاتنا ده أنا ولي ليشيل لسو عرات مليون بر ده منهم اللي تكوتر تشيل على ليش للي لو ده مارات مليون بر بتعم هي ما تجارنو يا لت ألتا بتعم بكتي على بتعمنا ولي ليشيل على اللي لو relative نو سكال برس لسويو relative نو مالتنو سلازي ده أنا عبتان دفاعي ما درج على باتش أو مالتنو إيش النبلو ها أمستي دولار يا لو سو أمستي دولار يا لو سو $5,000 بلا ያለው ሰው ሀብታም እንበለው $5,000 በታች ያለው ደግሞ ድሃ እንበለው ኮንትራዲክሽን ነው ወይንም አለ ነው ወይንም የለም ነው እንጂ ሁለቱም ትክክል ሊሆን አይችልም ኮንትራዲክሽን ማለት ከባድ ክሌም ነው አንድ ነገር በጣም ይገርማችሁ ኮንትራዲክተሪ እና ኮንትራዲክሽን የሚለው ቃል ራሱ በሎጂክ የተለያየ ነው የተለያየ ሐሳብ ነው ኮንትራዲክሽን አንዱ እውነት ከሆነ አንዱ must be ውሸት ነው የሚሆነው እንደዛ ነው እና ኮንትራዲክሽን ከመአለታችን በፊት ብዙ ማጣራት ያለብን ነገሮች አሉ ለማለት ነው እሺ አሁን እስካሁን የተነጋገርንበትን ሐሳብ ይዘን ወደዚህ እንንታረል ወደ መሰረተ እምነታችን እንንታ እግዚአብሔር አንድ ነው ብለን ነው እናምነው ልክ ነው አብ ወልድ እና መንፈስ ቅዱስ የተለያየ አክ እዚህ ጋር አንድ ነው ብለን ስንል እግዚአብሔርን አትሪቢዩትን ታሳቢ ያርግ ባህሪዎቱን ታሳቢ ያርገን ነው ምን ማለታችን ነው ለምሳሌ እዚህ ቤት ውስጥ ብዙ ሰዎች አለን አይደል ምናልባት 200 300 ሰዎች ኖር ይሆናል አላቅም እንግዲህ ስለዚህ ምንድነው ይያልን ያለነው እዚህ ቤት ውስጥ የሰዎች ብዛት ብዙ ነው ግን ስንት የሰዎች ኔቸር ነው ያለው እዚህ ቤት ውስጥ ሂውማን ኔቸር ስንት ነው ያለው አንድ ነው አይደል ሆሞ ሳፒያንስ እዚህ ስንት ነው አንድ ነው ግን ያ ማለት ግን አንድ ፐርሰናሊቲ ነው ያለው ማለት ሀብታም ነው ተስፋዬ ነው በቃ ምንም እኔና እሱ የተለያየ ሰዎች ነን ግን እኔና እሱ ግን ሂውማን ነን እሱ ፉሊ ሂውማን ነው እኔ ፉሊ እኔ ግማሽ ሰው አይደለሁም እሱ ሰው በሆነበት አግባብ እኔም ደግሞ ሰው ነኝ ስለዚህ ኮመን ዲኖሚኔተር አለን ደግሞ ምን ሊያይበትም ነገር አለ ማለትም ያለያየን ነገር ምንድነው ብለናል ሚያለያየን ነገር ፐርሰናሊቲ ነው አንድ የሚያረጋን ምንድነው ማለት ነው አትሪቢዩት ነው ኔቸራችን ግን አንድ ነው እግዚአብሔር አንድ ነው ስንል ኔቸርን ታሳቢ አድርገን ነው ምንለው ስላሲያውያን ምንለው ነገር ሁሉ ጊዜ እግዚአብሔር አንድ ነው ምንለው በባህሪ ነው በባህሪውት ነው በአትሪቢዩቱ ነው ምን ማለት ነው በሌላ አነጋገር አብ በሁሉ ቦታ ይገኛል ወልድ በሁሉ ቦታ ይገኛል መንፈስ ቅዱስ በሁሉ ቦታ አብ ሁሉን አዋቂ ነው ወልድ ሁሉን አዋቂ ነው መንፈስ ቅዱስ አብ ፈጣሪ ነው ወልድ ፈጣሪ እንደዛ ማለታችን ነው ያንን አትሪቢዩት አብም ወልድም መንፈስ ቅዱስም በኩል ሼር ያረጉታል ማለታችን ግን ያ ማለት ግን አብ ግን ወልድ ነው ማለታችን አይደለም ወልድም ደግሞ መንፈስ ቅዱስ ነው ማለታችን አይደለም ማለት ነው ስለዚህ እዚህ ጋር አንድ የሚለውን ቃል የተጠቀምነው አትሪቢዩትን ወይንም ባህሪውትን ታሳቢ ባደረገው ኔታ ነው እዚህ ጋር ደግሞ አብ ወልድና መንፈስ ቅዱስ የሚለውን ቃል የተጠቀምነው የተለያየው የሚለውን ቃል የተጠቀምነው ፐርሰናሊቲን ታሳቢ ባደረገን ለምሳሌ እሱ ሀብታም የራሱ አትሪቢዩት የራሱ ኢንተለጀንስ አለው ዊል አለው ኢሞሽን አለው የራሱ ይሆናል አይደል የራሱ ፈቃድ አለው እኔ ደግሞ የራሴ ፈቃድ አለኝ የራሱ ማንነት አለ እኔ ማንነት እንደዛ ማለታችን ነው ስለዚህ ተቃርኗል ለማለት ተመሳሳይ ወርድ ስላልተጠቀምን ሁለት የተለያየ ነገር ስለሆነ ቅራኔው ምኑ ጋ ነው ብለን እንላለን ማለት ነው ስለዚህ እግዚአብሔር አንድ ነው በሚለውና አብ ወልድ እና መንፈስ ቅዱስ የተለያየ አካላት ናቸው የሚለው ላይ ሎጂካሊ ኮንትራዲክሽን አለ ብለን አናምንም ማውቅ ያለብን ነገር ምንድነው በስላሴ እምነት ውስጥ ኮንትራዲክሽን የሚባል ነገር የለም